ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም በያላችሁበት ብዝት ተተረፍ ይበልልኝ። እንኳን ወደ እንስራ ሚዲያ ዩቱብ በሰላም መጣችሁ እያለሁ፣ ለቤት አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር፣ ኮመንት በማድረግ ቤተሰብ እንድትሆኑና እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። እየመጣችሁ በኮመንት ለምታበረታቱኝ፣ ሰብስክራይብ ላይክ ሼር ለምታደርጉልኝ ሁሌም ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ዛሬ አንዳንድ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ያው ሰሞኑ ብዙ ቪዲዮ ለመስራት ጥሩ ሙድ ላይ አልነበርኩም እና አንዳንድ ቤቶቼ የጠየቃችሁኝ አንዳንድ ጥያቄዎች ነበሩ። የቻልኩትን አንዳንዶቻችሁን በውስጥ መልሽ ያለው ስለለቀኳቸው ቪዲዮ የጠየቃችሁኝ ማለት ነው። እንግዲህ ስለ ሺኤንም እንትን ያልኩላችሁ የቆየ የተቀረጸ የቆየ ቪዲዮ ነበረ እና እሱን ነው የለቀኩት። ያው እንዴት እንደጠለብሽ አሳይኝ እንዳላችሁን እንደ እግዚአብሔር ፈቃድ ሌላ ጊዜ እንዴት እንደሚጠለብ አጠላለሙን፣ እንደዚሁም ደግሞ የማትፈልጉት ልብስ ሲኖር ደግሞ እንዴት መመለስ እንደምትችሉ ሌላ ጊዜ የማሳያችሁ ይሆናል ማለት ነው። ያኛው ግን ትንሽ ቆየት ያለ ስላችሁ በጣም የቆየ ሳይሆን ምናልባትም ከሶስት ሳምንት እንደዛ በፊት የቀረጽኩት ቪዲዮ ነው ማለት ነው። የጣንኩት በሱ ላይ መጣችሁ በውስጥ የጠየቃችሁኝ። ሌሎቹ ደግሞ አንዳንዶቹ እህቶቼ ደግሞ በውስጥ መታችሁ ምን ነው ሳውዲ አረቢያ እስር ቤት ላሉ እየሞቱ ላሉ ወንድሞቻችን እህቶቻችን እየተሰቃዩ ላሉ ህጻናት ምን ነው ድምጻችሁንም ላላችሁኝ እህቶቼ ድምጽ ቢኮንም ትርጉም የለውም። ምክንያቱም የሰው ልጅ ድምጽ ተሆኖ የሚገባበት ቦታ ሲኖረው ነው ድምጽ የሚኮነው አይደለ? ወደ ሀገራቸው እንዲገቡ ብለን ድምጽ የምንሆናቸው እኮ የሚገቡበት ሀገር ሲኖራቸው ነው ይመስለኛል፣ እንደኔ ማለት ነው። እና ሀገር ቤት ገብተው ለሚገደሉት፣ ሀገር ቤት ገብተው ለሚታገቱት፣ ለሚታፈኑት ለምን እንዲገቡ እንላለን? ያሉትን እንኳን ህይወታቸው እንዲቆይ ነው የምንፈልገው። እና ከዛ አንጻር እኔ ምንም እንትን ማለት መናገርም ድምፅም ብሆንም የማያመጣው ለውጥ አለ ብዬ አላስብም። በእርግጥ ለአንድ ሰውም ለሁለት ሰውም እንትን ማለት ቀላል ነገር አይደለም። ቢሆንም ግን ድምፅ የምንሆነው የሚገቡበት ሀገር ሲኖራቸው ነው። ሀገራችን ላይ እንደምታዩት ወጣቶችን፣ አዛውንቶችን፣ ህጻናቶችን በየቦታው እየተገደሉ ከአቅጣጫ ሁሉም ቦታ እየተገደሉ እየታገቱ ነው ያሉት እና ሰው የአምልኮ ቦታው እንኳን ሄዶ በሰላም መመለስ የማይችልበት ሀገር ላይ እንዲገቡ እንዴት ድምፅ እንሆናለን ማለት ነው። ያው አንዳንድ ዩቱበሮች ድምፅ እየሆኑ ነው እንግዲህ፣ ግን ትርጉም የለውም። ምክንያቱም ሲገቡ ለሚገደሉት ምንድን ነው ትርጉሙ እንዲገቡ መፈለጋችንን ለማለት ነው። በዚሁም ስለጠየቃችሁኝ ያው በእርግጥ ውስጥ መልሽ የላችኋለሁ፣ ግን በደንብ ደግሞ ግልጽ እንዲሆንላችሁ ያህል ነው ማለት ነው። እንግዲህ እንዳያችሁት ነው ከቁልቢ ሄደው ሲመለሱ ወንድሞቻችን የተገደሉት ተገለዋል፣ የታገቱትም እስካሁን ታግተዋል። ቤተሰቦቻቸው ድምጻቸው እየሰሙ አይደለም። እንደገናም ደግሞ የተገደሉት እንኳን አስክሬናቸው ማግኘት አልቻሉም። ግማሹን እስከ መኪና በማቃጠል የተወሰነውን ደግሞ በጥይት እና ይህን ሀገር ላይ እንዲገቡ መፈለጉ ምንም ትርጉም የለውም ብላችሁ ነው። ለሞቱት እግዚአብሔር አምላክ ነብሳቸውን በአጸደ ገነት ያሳርፍልን። እንግዲህ ያሉትም የታገቱትም እግዚአብሔር አምላክ በሰላም ከቤተሰቦቻቸው ጋር ይቀላቅላቸው ማለት ነው። ሌላው ደግሞ መናገር የሚፈልገው ለአንዳንድ ስግብግብ ዩቱበሮች ማለት ነው፣ ማለት በሰው ደም፣ በሰው ህመም፣ በሰው ሞት መሸቀል የምትፈልጉ የእውነት እኔ ምን አይነት ህሊና እንዳላችሁ አላውቅም። በእውነት ነው የምላችሁ። እናንተ አንዳንዴ በእኔ ቢሆንስ ብላችሁ የማታስቡ ናችሁ። ገንዘብ ብቻ የምትፈልጉ ምናልባትም እኮ በዛች ቪዲዮ ወይ 5000 ብር ወይም ደግሞ ከዛ በታች ሊሆን ይችላል የሚቆጥርላችሁ ነገር ግን የታገቱት ይህን አክል ሚሊዮን ብር ተጠይቀዋል፣ ይህን አክል እንደዚህ ተብለዋል እያላችሁ ከእውነት የራቀ መረጃ አታስተላልፉ። ለአጋቾቹም ደግሞ ሌላ አይዲያ አትስጡ እባካችሁ። ከቻላችሁ በመልካም ድምፅ ሁኑ፣ ካልቻላችሁ ግን ዝም በሉ ማለት ነው። ምክንያቱም
ሰው በኛ ንግግር የአንድ ሰው ህይወት እንዲያልፍ መሆኑ መልካም ነው ብዬ አላስብም ማለት ነው። ስለዚህ ከተሳሳተ መረጃችሁ ተቆጠቡ ባካችሁ ማለት ነው። የሰው ልጅ መልካም ነገር መናገር ካልቻለም፣ ለሰዎች መናገር መልካም ነገር ማድረግም ካልቻለም ዝም ማለትም አንድ ትልቅ ነገር ነው ብዬ አስባለሁ። ይህንን ነው ልል የምፈልገው ማለት ነው። ምክንያቱም የተሳሳተ ዩቱበሮች በጣም ብዙ እየለጠፋችሁ እየገባችሁ እያየው ስለሆነ ማለት ነው። አንዳንዴ እኔ ስለ ሰው ስሰራ ህሊና ይሽ አይለኝ የእውነት ለመናገር ማለት ነው። መናገር ፈልግና የሆነ ነገር መናገር ፈልጌ እንኳን በሰዎች ላይ ስሰራ ግን ህሊና ይሽ ስለማይለኝ ቪዲዮ ከሰራሁት እንኳን እደልተዋለሁ ማለት ነው። ምክንያቱም እኔ ህሊናዬን እረፍት አይሰማኝም ማለት ነው። እናንተ ግን በውሸት ሰው ቤተሰብ እንደዛ እያለቀሰ ባየዋቸው ካሁን አሁን ሞቶ ይሁን የኔ ኖሮ ይሁን ብሎ በሚጨነቅበት ሰዓት ላይ እናንተ ለዩቱባችሁ ሰው ሰፍ ብሎ ገብቶ እንዳይላችሁ ታግተዋል፣ እንደዚህ ብለዋል፣ የታገቱ የናክል ሚሊዮን ብር ተጠይቀዋል የሚለውን የእውነት በሰው ቁስል ላይ ጨው እንደመነስነስ ነው ማለት ነው። ሌላው ደግሞ ብዙዎች ዩቱበሮች ስደት ላይ ያላችሁም ህይወቶች እንደዚህ አረብ ሀገር ላይ ያላችሁም ሌሎቻችሁም በብዙ ስትፈተፍቱት የነበረው ብዙ ስትሉበት የነበረው ስለ ዋንትያ ጉዳይ ነው ማለት እኔ ስለ እሷ መናገር አልፈልግም፣ ግን በሱ ተነስቼ መናገር የምፈልገው ነገር ስላለ ነው እንጂ ስለ እሷ መናገር አልፈልግም። ግን አንዳንድ ልጆች ከተናገራችሁት፣ ካየሁት፣ ካነበብኩ ብዙ ኮመንቶች አንዳንድ ነገሮች መናገር ፈልጌ ነው ማለት ነው። እና ትንሽ ናት በሚለው ማለት ነው ትንሽ ናት እና መስራት አትችልም፣ መነገድ አትችልም፣ ትታትልላለች ምናምን ምናምን እያላችሁ ለምታወሩ እህቶቼ በተለይ ደግሞ ስደት ላይ ሆናችሁ መናገር የምፈልገው እናንተ አረብ ሀገር ስትመጡ የስንት ዓመት ልጅ ነበራችሁ ነው ማለት የምፈልገው። እና አብዛኞቻችን የገጠር ልጆች ነን። አብዛኞቻችን የተሰደድ ነው ከአስራ አራት ያላነሰ ከሀያ ግን ያልበለጠን የእውነት ማለት ነው የእውነት። እና እኔ ስመጣ አረብ ሀገር 16 ዓመት እንኳን አልሞላኝም። በ15 ዓመቴ ምናምን ነው አረብ ሀገር የመጣሁ ማለት ነው። እሷ ኦልሞስት ከ15 አልፋለች ወደ 16 ዓመት ሆኗታል። ስለዚህ አንድ ሰው አትችልም የሚባለው ወይ ደግሞ ይሄ ነገር አታደርግም ለብቻህ መቆም አትችልም የሚባለው በእድሜው አይደለም፣ በእድሜው አይደለም፣ በአስተሳሰቡ መጠን ልክ ነው እላችሁ ነው። ምናልባት እሷ ሚዲያ ላይ የምታሳያቸው ነገሮች አክቷ ምናምን ምናልባት ሮንግ ሊሆን ይችላል፣ ወይም ደግሞ ከመጣችበት ካሳለፈችው ነገር አንጻር ልክ አይደለም ሊሆን ይችላል። ነገር ግን አንዳንዴ የእድሜያችሁም ሁኔታ ያ ነገር እንድታደርጉ ማለት አንድ ሰው ተረዳ ማለት ተቸግሮ የሆነ ነገር ተደረገለት ማለት ምንድን ነው ይህ ወጣትነት በራሱ እድሜው 16 ዓመት ላይ ሲኮን ወጣ እድሜው በራሱ የሚያመጣቸው ተጽዕኖዎች አሉ ማለት ነው። ያን ነገር በደንብ እንትን የሚያይል ሰው ከሆነ የሚያመጣቸው ተጽዕኖዎች አሉ። ነገር ግን እኔ በራሴ ተምሬያለሁ፣ ባለፍኩባቸው ታሪኮች ተምሬባቸዋለሁ፣ እኔ በራሴ መቆም እችላለሁ፣ ራሴን ማስተዳደር እችላለሁ ካለች ጥሩ ጎበዝ በርቺ ከማለት በስተቀረ ምናልባትም መጥፎ ነገር ላይ ሆና የሆነ ነገር ስታደርግ ብትታይ ኦኬ መናገርም ተገቢ ነው። እና እኛ በ14 ዓመታችሁ የመጣችሁ እኔ ራሱ ማውቃችሁ ልጆች አላችሁ። በ14 ዓመታችሁ በ15 ዓመታችሁ እንደኔ በ16 በ17 እንደዛ የመጣ ልጆች አለን። ታዲያ እሷ በሀገሯ ላይ መነገድ የማትችለው ለምንድን ነው? በሀገሯ ላይ መስራት የማትችለው ለምንድን ነው? ምክንያቱ ምንድን ነው? የማትችልበት ምክንያት ምንድን ነው? እድሜ ከሆነ እኛ የማናቀው አረብ ሀገር ተሰደን ከማናቀው ባህል ጋር ከማናቀው ቋንቋ ጋር ከማናቀው ሰው ጋር ተላምደን ሰርተን ቤተሰቦቻችን ማገዝ ችለናል። እህት ወንድሞቻችን የምናስተምር ማስተማር ትችለናል። ራሳችንን የምንችል ለራሳችንን የምናደርገው ነገሮች ማድረግ ችለናል። እና እሷ ደግሞ ያለፍኩት ነገር አስተምሮኛል፣ ይሄ ደግሞ መስራት እችላለሁ ካለች ዋይ ለምንድን ነው የማትችለው?
ጥያቄ ለእናንተ ነው ማለት ነው። ምክንያቱም የሰው ልጅ አይችልም ሲባል እድሜው መታየት የለበትም። ምናልባትም አብዛኞቻችን ከእሷ እድሜ በታች ሆነን ብዙ ነገሮች የሰራልን ልንሆን እንችላለን። ነጋዴ ሆንን ልንኖር እንችላለን። በ12 ዓመት በ11 ዓመት በ10 ዓመት እንኳን ነጋዴ የሚሆኑ ልጆች አሉ ከገጠር መጥተው። በተለይ በእኛ ከወደ ጉራጌ ማለት ነው ትንንሽ ሆነው ነው ወደ አዲስ አበባ የሚመጡት። ግን ትንንሽ ሆነው ነጋዴ ሆነው ትርፉን ኪሳራውን አውቀው ለይተው ቀላል ነገር አይደለም። የሆነ ነገር ገዝታችሁ በስንት ያዋጣኛል በስንት ብሸጠው ትርፍ አገኛለሁ ብላችሁ አይምሯችሁ ላያገናዝባችሁም ያ ነገር ማድረግ ቀላል ነገር አይደለም። ግን ያንን በ11 በ10 ዓመት ነጋዴ የሆኑ በጣም ብዙ ልጆች አሉ። እና እሷ ደግሞ ትልቅ ሴት ናት። 16 ዓመት ቀላል ነገር አይደለም። የልጅም እናት ናት። ያሳለፈችውን መከራ ያሳለፈችውን ችግር አለ። አሁን ላይ የሚወጡ ቪዲዮዎች ወደዋለው ምናምን ምናምን ከሚለው እኔ ወደ እሱ ፕሮሰስ መግባት ስለማልፈልግ ማለት ነው መግባት አልፈልግም። ምክንያቱም ዲቴል የእሷን ነገር ማንሳት ሳይሆን የፈለግኩት አችልም እያላችሁ ብዙዎቻችሁ አረብ ሀገር ያላችሁ ወይም ደግሞ ምናልባት የሚሮፕም የሚኖሩ ሊኖሩ ይችላሉ። ግን አብዛኞች የምንናገረው ዩቱብ ላይም ኮመንት ላይም መልካም ነገሮችም ሲመጡ ለመርዳትም ለምኑም ነገር በብዛት ተቀባዮችም የሆነ ነገር ተናጋሪዎችም እኛም ስለሆንን ብዬ ነው ወደ አረብ ሀገር ላይ ተጽዕኖ ማለት እየተናገርኩ ያለው ማለት ነው። እና እኛ እንደዛ ተሰደን የአረቦች ቋንቋ የአረቦች ምግብ የእነሱ ባህል የእነሱ አኗኗር ለምደን ከኖርን እሱ ሀገሯ ላይ ነግዳ የማትኖርበት ምክንያት ራሷን የማትችልበት ምክንያት ምንድን ነው? ለምንድን ነው ያቺ የምትሉት? በብዛት ደግሞ ዩቱበሮች የምትሳደቡም አላችሁ። የሰው ልጅ ባይዘው በክፉ ንግግር ወይም ደግሞ በስድባችሁ ከመጥፎ መንገዱ ሊመለሳል አይችልም። እኔ አሁን የሆነ ነገር ስሰራ የሆነ ስህተት ስሰራ ብታዩኝ በስድባችሁ እኔ ልመለስ አልችልም። ምክንያቱም ስድብ እልክ ያስይዛል የእውነት ማለት ነው። እስቲ የሆነ ሰው የሆነ መጥፎ ነገር ልናገርና ስደቡኝ፣ ለእናንተ እልክ ሌላ ነገር ነው፣ እንዲሁም ተጨማሪ የባሰ ነገር ነው ልሰራ የምችለው ማለት ነው። እና መልካም መንገዶቹ መልካም እንዳልሆኑ በመልካም ንግግር አንዳንዴ እኮ በቃ የሆነ ነገር እንትን ብላችሁ መንገስታችሁ ያ ነገር መጥፎ ሆኖ ሰው በጥሩ ንግግር ሲናገራችሁ ስለዛ ንግግር ብላችሁ ራሱ ራሳችሁን ትመልሳላችሁ ማለት ነው። ራሳችሁን መጠየቅ ትጀምራላችሁ። ምክንያቱም ያ የጻፋችሁት ወይም ደግሞ የምታስተላልፉት የምታናገሩት መልእክታችሁ መልካም ሲሆን እኔን ይገዛኛል ማለት ነው። ምክንያቱም አለካ እንደዚህ ነው። በጸባይ ደግሞ በትትና ደግሞ ሲሆን ደግሞ የበለጠ ሞር ቶሎ እንድመለስ ሊያግዘኝ ይችላል። ስድብ ግን ከሆነ እልክ ነው። ምክንያቱም እኛ ሰዎች ነን። ሰዎች ስንሆን በደንብ ወይ በሰልን ወይ ደግሞ በመንፈሳዊ ህይወታችን የሆነ ነገር ላይ የደረሰን ካልሆነም በስተቀር እንደኛ አይነቱ ይሄ እንትን የሆነ ነገር ብጽፉ የዛ ስድብ እጥፍ ነው ልመልስላችሁ የምችለው እኔ ማለት ነው። ምክንያቱም እንዳልኳችሁ ነው፣ አንዳንዴ ሰዎችን መጥፎ ነገር ስንናገራቸው ሚዲያ ላይ ራሱ ማለት ነው፣ እናንተ ስትሳደቡ እናንተ መጥፎ ነገር በዩቱባችሁ መጥታችሁ ስትናገሩ ምናምን ያ ሰው የባሰ መጥፎ ደረጃ ደርሶ ነው እኔ እንዲሁም ብዙ ጊዜ የማየው ማለት ነው። ተሳዳቢ ትንሽ ጀምሮ ከሆነ ይበልጥ በቃ በደንብ በቃ የሆነ ምንድን ነው በስድብ ድግሪን ይዞ ነው የሚመጣው ማለት ነው። መጥፎ ስራ ብልግና የሆነ ነገር እያደረገ ከሆነ በቃ ለምን እንደሆነ አላውቅም። እኛ ማለት በጥሩ ነገር ወይም ደግሞ ባሪፍ አማርኛ ሚስ በቃ የሆነ ያ ሰውን እልክ በማያስገባ መልኩ በቃ ያ ሰው ይሄ እኮ እንደዚህ ነው ብለህ በቃ በመልካም እልክ በማያስገባ ነገር ስንናገረው ስለዛ መልካም ጽሑፍ ብሎ እንኳን ያ ሰው ሊመለስ ይችላል ማለት ነው። አለዛ ግን እልክ የሚባል ነገር አለ እና ባትሳደቡ ከቻላችሁ ዝም ማለት። ብር ደግሞ የሰው ልጅ ስናደርግ እግዚአብሔር አድርገው አምጠውና እኔ የሆነ ነገር ተቸግሬ ብትረዱኝ ያ ገንዘብ ለእኔ ብላችሁ አይደለም ያደረጋችሁልኝ አይደለ፣ በፈጣሪ ያገኘዋለሁ ብለን ነው። መቼም የሆነ ሰው ተቸግሮ ስንረዳው ወይ ደግሞ ታሞ ስናግዘው ያ ሰው
መቼም ስለኛ ስለሰጠነው ገንዘብ ብሎ ሁሌ ተሸማቆ ሁሌ አንገደፍቶ እንዲኖር ወይም ደግሞ ሁሌም በቃ ውይ አመሰግናለሁ ምናምን እያለ ቅርቅር ብሎ እንዲኖር አይደለም። ያን ገንዘብ የምንሰጠው አንደኛ ከሱ ምላሽ ጠብቀን አይደለም መስጠት ያለብን፣ ከፈጣሪ ከእግዚአብሔር አገኘዋለሁ። መልካም ነገር ማድረግ ለራስ ነው። ነገን የሚወድቅበት ቦታ ላይ ስለማላቅ ለነገ ስንቄ ነው ብለን ነው ያን ነገር ማድረግ ያለብን ማለት ነው። ስለዚህ ገንዘባችንን ኢቪኤስ ላይ ራሱ ኮመንት ሳይት የሆነ ትልቅ ሰዎች የእውነት ገንዘባችንን ይመለስልን። ገንዘባችን እንዲህ እናንተ ለሷ ማለት ከእሷ መልካም ነገር ጠብቃችሁ ወይ ደግሞ ሁሌ አመሰግናለሁ ሁሌ ውድስና እንፈልጋችሁ እንዲ ያደረጋችሁላት፣ በቃ ተቸግራ ነበር አደረጋችሁላት። እግዚአብሔር ይስጣችሁ፣ ብድራታችሁን እግዚአብሔር ይክፈላችሁ። ስለዚህ ለሰዎችም ስናደርግ በሰጠናቸው ነገር ተሸማቀው እንዲኖሩ አይደለም መሆን ያለበት። አስተሳሰባችንን ይሄን ነገርም ከአስተሳሰባችን ማስወጣት አለብን። እኛ ያደረግነው ለፈጣሪ ብለን ነው። ነገ ደግሞ እኛ ምን እንደሚገጥመን ዋስትናም ስለሌለንም ነው። መልካም ነገር ማድረግ ስላለብን እኛ ጤና ኖሮን እኛ የሆነ ነገር አግኝተን እኛ ጥሩ ላይ ሆነን እግዚአብሔር ስለሰጠን ነው ያን ነገር የሰጠነው። ባይሰጠን ጌታ እናመጣለን አንሰጥም እኮ ካልሰጠን እኮ አንሰጥም። ስለዚህ የሰጠው ፈጣሪ ነው። ሰጠን፣ ለሰጠን ነገር ደግሞ ሰው ሁሌ እያሞገሰን እንዲኖር ሁሌ አንገት ደፍቶ ሁሌ አንገቱን አቀርቅሮ እኛ በሰጠነው ትንሽዬ ገንዘብ ሁሌ አንገቱን አቀርቅሮ እንዲኖር ሁሌ እየተሸማቀቀ ኮንፊደንስ አጥቶ እንዲኖር ማድረግ የለብንም። እያሸማቀቅንና እንዲሁም ያልሰጣችሁን ጭምር ዩቱብ ላይ የምትንጫጩ ደግሞ አብረዶት አትሳደቡ። የእውነት አንደኛ ልጅ ናት፣ ከሪማ ማካያ ውሰዱት። ሁለተኛ ደግሞ የማትችልበት ምንም ምክንያት የለም። ላችሁ የምፈልገው ምንድን ነው? እኔ ራሴን እችላለሁ፣ ራሴን አስተዳድራለሁ፣ ልጄን አሳድጋለሁ፣ እኔ መስራት እፈልጋለሁ፣ እሰራለሁ ካለች ሶኬ ስሪ ነው እንዴ? ለምደ የምትሳደቡት? በቃ ምናልባትም እሺ ወደውም ወለደች እና ምን ይጠበስ? እናንተ አልወደዳችሁ? የወደዳችሁ ሰው የለም በህይወታችሁ መጥቶ ከዛ ስትቸገሩ ወይም ደግሞ ያ ሰው በችግር ምክንያት ጥሏችሁ ሄደ የለም? ይህ ሁሉ የምታወሩ ሰዎች አብዛኞቻችሁ ያለፋችሁበት የገጠማችሁም ሊሆን ይችላል፣ እንደዚህ ብላችሁ የምትናገሩት ማለት ነው። በቃ ወደደችው፣ አፈቀረችው፣ ወለደችለት፣ ቸገረው፣ ሄደ፣ ተገድጄ ነው ብላ አውራይ ተረዳች፣ የተሻለ ቦታ ላይ ደረሰች። እና ምን ይሁን ምን ይሁን? ሁሌ እያለቀሰች ትምጣ፣ ሁሌ እያዘነች፣ ሁሌ አንገቷን ደፍታዊ አመሰግናለሁ አመሰግናለሁ እያለች ሁሌ እየተሸማቀቀች ትምጣ? እንዴ አንድ ሰው ባደረገው ነገር ይመሰገናል፣ አንድ ጊዜ አመስግናለች። በቃ ራሴን ማስተዳደር እፈልጋለሁ፣ ራሴን መቻል እፈልጋለሁ። ኦኬ ትቻል፣ መብቷ ነው። አንደኛ ከቤተሰብ ጋር መኖር በራሱ ተጽዕኖ አለው። ከአክስቷ ጋር ነው አይደለ ልጇ ያለችው፣ ልጄን ራሴ አሳድጋለሁ ካለች መብቷ ነው። ምክንያቱም ከቤተሰብ ጋር ሲሆን ራሱ ራሱን የቻለ ተጽዕኖ አለ። ምክንያቱም በሆነ ትጋጫላችሁ አይደለም፣ ሰውና ሰው እግርና እግር ይጋጫል። የሚናገሯት ነገር ሊኖር ይችላል፣ አይምሯ የሚነካት ነገር ሊኖር ይችላል። ስለዚህ ራሷ ላይ ውስጧን ያለችበት ሁኔታ የምታውቀው ራሷ ናት። በሚዲያ ላይ በምታደርጋቸው አንዳንድ አክቶች ለሱን በአግባቡ ስርዓት ባለው አማርኛ መናገር ከዛ በዘለለ ግን ይሄ እናክል እሪ ዘራፍ የምትሉበት ካለና ከሀገራችን አኳያም ደግሞ በዚህ ልክ አጀንዳም የምታደርጉበት ነገር ነው ብዬ እኔ አላምንም በራሴ ማለት ነው። እና መናገር የፈለግኩትም እንዳልኳችሁ አችልም ላላችሁ ነው። ምክንያቱም ምናልባትም እንደዛ የምትሉ እናንተ እንዴት ሆናችሁ በስንት ዓመታችሁ አረብ ሀገር መታችሁ ራሳ እንደቻላችሁ ስራውን የአረቦቹ ጩኸትን የልጆቻቸው ንግግር ሁሉ ነገር እንዴት ሆናችሁ እንደቻላችሁት በስንት ዓመታችሁ እንደቻላችሁት አላውቅም። ምናልባትም ብዙ ነገሮችን ያልሞከራችሁ ብዙ ነገሮችን ያላያችሁ ሊሆን ይችላል። እናንተ የእናንተ እድገት የሚመስላችሁ ከሀያ ምናምን በኋላ ሊመስላችሁ ይችላል። ግን የሰው ልጅ አስተሳሰቡ ካለው ትንሽ ሆኖ የአስር ዓመት ልጅ ሆኖ ነጋዴዎች ሚሊዮን ናቸው መርካቶ ሄዳችሁ ማየት ትችላላችሁ። የአስር ዓመት የአስራ አንድ ዓመት ልጆች ሆነው የሚያስተነግጡ ነጋዴዎች የሚሰሩ ልጆች አሉ ማለት ነው። የማታ እየተማሩ
ቀን የሚሰሩ አሉ። ስለዚህ የሰው ልጅ በእድሜው አይደለም፣ እድሜዋ ደግሞ ለሀብታም ልጅ ነው እንጂ ገና እንደሷ መከራ አላሳለፈና ብዙ ነገሮችን ላየ ከበቂ በላይ ነው። ለሀብታም ልጅ ገና ነው። ምክንያቱም የሀብታም ልጅ ተንደላቆ ነው የሚያድገው፣ ሁሉ ነገር በምቾት ነው፣ ችግርን አላየም። ገንዘብ እንዴት መያዝ እንዳለበት፣ እንዴት ማውጣት እንዳለበት ምንም የሚያውቀው ነገር ስለሌለ የሀብታም ልጅ 16 ዓመቱ ገና ቤቢ ህፃን ነው ማለት ነው። ገና ቤተሰቦቹ ትርኢት የሚያረጉት ነው፣ ገና የሚንከባከቡት፣ የሚለብሰው ልብስ የሚመርጡለት ምናምን ምናምን ነው ማለት ነው። ለእንደሱ አይነት ያለፈበት ነገር ላለው የገጠር ልጅ ለሆነ ደግሞ 16 ዓመት ትልቅ ነው። ቤት መያዝ ኃላፊነት መውሰድ የሚችል ነው ማለት ነው። መነገድም መስራትም ራሱንም ማስተዳደር የሚችል ነው ማለት ነው። ኤኒዌይስ እንግዲህ የዛሬው ንግግር ይህንን ይመስላል። ውድ ቤተሰቦቼ እንግዲህ አንዳንድ ጥያቄዎችም ለጠየቃችሁኝ ተብራርቶላችኋል ብዬ አስባለሁ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሁሌም እንደምለው እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። የሰው ልጅ ያለ ስጋት ያለ ሀሳብ በሰላም ወጥቶ የሚገባበት እንዲሆንልን ሁላችንም ስለ ሀገራችን እንጸልይ። ያው እንደምታውቁት ነው ሁሉ ነገር ከሁሉም ቦታ ሰው በስጋት በውጥረት ነው ያለውና የወጣውን መመለስ አይችልም፣ የገባው መውጣት አይችልም። ከባድ ነው፣ ከባድ ነው በጣም። እና እግዚአብሔር አምላክ የእሱ ክንድ ይዘርጋ፣ በቃችሁ ይበለን፣ እሱ ይድረስልን። ስለኛ ሳይሆን ስለኛ ኃጢያ ስለኛ ክፋት ሳይሆን ስለ እሱ ቸርነት ስለ ደጋጎቹ ብሎ እግዚአብሔር አምላክ ይታረቀን፣ ለሀገራችንን ሰላምን ያድልልን። በስደት በእስር ቤት ያሉትንም እግዚአብሔር አምላክ ያቆይልን። ሀገራቸው ሰላም እስከሚሆን ሀገራችን ሰላም ሆኖ ወደ ሀገራቸው እስከሚመለሱ ድረስ እግዚአብሔር ጤናቸውን ይስጣቸው፣ ባሉበት ይጠብቃቸው፣ ሴቶቹንም እስከ ልጆቻቸው ይጠብቃቸውና ሀገራችን ሰላም ሆኖ በሰላም ወደ ሀገራቸው የሚገቡ የምንገባ ያድርገን። በጣም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።